በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ ፍቅር ተወዳችሁ እግዚአብሔር ፍጹም ፍቅር ስላለውና በፍጹም ፍቅሩ ስለወደዳችሁ አንድ ልጁን ወደ ዓለም በመላክ በዛ መዳኒት እንዲሆን ክርስቶስ ወደ ዓለም በመምጣት ታዞ እስከመስቀል በመሄድ የሁላችን በደል ተሸክሞ መስቀል ላይ ይከፈለውን ሞትና ሕግም ጠይቆን ዋጋ ከፍሎ እኛን ከዚህ ንጻ አድርጎ በሰላም በሕይወት አመተ ምሕረት ሰጥቶ ኩነኔን አሳልፎ ልጆች ቤተሰቦች አድርጎ ኃጢአታችንን በደሙ አጥቦ ለተባረከ ተስፋ ያዘጋጃችሁ መንፈስ ቅዱስ ጳራቅሊጦስ በሕይወታችሁ የሚረዳችሁ ለበገኝታችሁ ለመኖራችሁ ለህሉናችሁ ተስፋና ብርታት ሆናችሁ እግዚአብሔር ልጆች ጌት ቆያችሁ ደምን አላችሁ። ሁሉን የሚችል አምላክ ሁሉን የሚችል አባት የምንመካበት አባ ብለን የምንጠራበት እንድፍረት ተሰጠን የነፍሳችን ባለቤት የሉናችን ሰሪ እግዚአብሔር ስሙ ብሩክ መስጎን ይሁን። በጌታችን በኢየሱስ ክርስቶስ ስም በርሱ ያለ ክብር ለአብና ለመንፈስ ቅዱስ ይገባል። ይህን ጊዜ የሰጠን አምላክ በእውነት ለዘላለም የተመሰገነ ይሁን። ብዙ ቤተሰቦች በጸሎት እንድታስቧቸው ይጠየቋሉ። ልጆቻቸው በተለያዩ ነገሮች ውስጥ ገብተውባቸው የሚጨነቁ በጸሎት አስቡን ያሉ እናቶች አሉ። እነሱን አስቧቸው። ሁሉን የሚችል አምላክ ሁሉን የሚችል ጌታ ሰዎችን ከጥፋት የሚመልስ የተዘረጋች እጅ ያለው እግዚአብሔር እንዲያስባቸው ልጆቻቸውንም ከአውሬ አፍ እንዲመልስላቸው ጸሎት አስቧቸው። ሌሎችም እንደዚሁ በተለያዩ ጉዳዮች ጥያቄዎች የተያዙ ብዙ ቤተሰቦች አሉን እና እግዚአብሔር ሁሉን ያስብ እናንተ ማስቧቸው። ከዛ ውጪ ይህንን የትምህርት ቻናል ቤተሰብ በመሆን አዲስ ሰሚዎች ትምህርቱን እንድትከታተሉ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ግን ትምህርቱን ሰምታችሁ ብቻችሁን አታስቀሩት። በተለያዩ መንገዶች ለሰዎች አስተላልፉ። ሰው እንዴት አድርጎ በእግዚአብሔር ቃል እንደሚጠቀም ምናልባት እኔ ጋር ተቀምጣችሁ ብታዩት ደስ ይለኝ ነበር። ሰዎች ይህን አስተያየት አንዳንድ ሰዎች ለቤተሰቦቻቸው ለጓደኞቻቸው እንደ ቀልድ የበላኩት በአንድ ትምህርት ሕይወታቸው ተቀይሮ ከጥፋት መስመር የተመለሱ ሰዎች መልእክታቸውን እየሰማሁ እንዴት ማካፈልና አብሮ ማገልገል ምን ያህል የሰዎችን ሕይወት እንደሚያተርፍ ነው ያየሁትና እንግዲህ እግዚአብሔርን እንደማገልገል አብረን ስንሰራ አብረን እንባረካለን። ምንወደውን አምላካችንን መንግስቱን ሰላሙን ለሰዎች በመስጠት ደግሞ የተባረከ ህዝብ እንባላለን እና በዚህ እንድትበረቱ ቤተሰቦቼ አደራላለሁ። ክፉን ካችሁ ጸጋው ይደግፋችሁ። ዛሬ እግዚአብሔር ያስተምረን፣ ዛሬ እግዚአብሔር ሊናገረን የሚወደው በቲቶ መልእክት ላይ ባለው ሐሳብ ነው። ቲቶ 2:24 መጽሐፉን የጻፈው ቅዱስ ጳውሎስ ነው። ቲቶ ለሚባል ተማሪው የጻፈው መጽሐፍ ቅዱስ ወይም የመንፈሳዊ ደብዳቤ ነው። እዚህ ውስጥ ምንድን ነው የሚለው? አሁን በተቀስኩላችሁ ምዕራፍ 2 ቁጥር 14 ላይ መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል ይላል። ከላይ ከቁጥር 11 ጀምሮ ደስ የሚል ሐሳብ ያለው የምስራች ወይም ወንጌል የሆነ ሐሳብ ጽፎልናል። ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ተገልጧል። እንግዲህ እኛ በአዲስ ኪዳን ነው የምንኖረው። አመተ ምህረት ውስጥ ያለን የምህረት ልጆች ነን። የተገለጠው ጸጋ ሰዎችን ሁሉ የሚያድን ጸጋ ነው። እኛ ያገኘነው ጸጋ ቅድም ስለማካፈል በተናገርኩት ላይ ሰው ጸጋውን ስታካፍሉት እንደሚድን ከጥፋት እንደሚመለስ አንስተናል። ተግባራዊ በሆነው ትምህርት ላይ ያየ ነው።
ምክንያቱም ይሄ ጸጋ ክርስቶስ ሰጠን ጸጋ ሰዎችን ሁሉ የሚያድን ነው። ሰዎች ማለት በህይወት ደረጃቸው የሚለያዩ ከመላእክታቸው የተነሳ አንዳቸው የሚንቁ አንዳቸው ለሚበረቱ አንዳቸው በአንዳቸው ከፍታ ደግሞ ዝቅተኛ ስሜት የሚሰማቸው ናቸው። ግን ይሄ የእግዚአብሔር ጸጋ ክርስቶስ ይዞት የመጣው ወደ ዓለም የመጣው የተገለጠው ጸጋ ሰው ሁሉ ልቡን በአንድ ላይ በአንድ መስመር በአንድ መንፈስ በአንድ ኃይል ወደ አንድነት የሚያመጣ ሰዎችን ደግሞ የሚያድናቸው ነው። ትብተኞች ከቁራታቸው ዝቅተኞች ደግሞ ከውድቀታቸው የሚነሱበት ሰዎች እኩል የሚሆኑበት እኩል ስለ አንድ መንግስት የሚያስቡበት እኩል ስለ ሰላም ስለ ምሕረት ስለ ይቅርታ እኩል እግዚአብሔር ይቅር እንዳላቸው እንደተቀበላቸው ያሰቡ የሚያመሰግኑበት ጸጋ ተገልጧል። ኃጢአታችንን በመስቀል ላይ በመከፈሉ ምክንያት የተቀበልነው ጸጋ ወይ በክርስትናችን ያገኘነው ትልቅ ክብር ሰውን ሁሉ የሚያድን ነው። የትናንትናውን ዓለም የትናንትናዎቹን አባቶች የዛሬውን ትውልድ አሁን በአካለ ስጋ በቁመተ ስጋ ያለውን ህዝብ ደግሞ የሚመጣውን ትውልድ ጭምር የሚያድን ነው። ትናንትና ከነበሩት ባለፈ ደግሞ ትልልቆችን ደግሞ ጎልማሶችን ጎረምሶችን ህፃናትን የሚያድን ጸጋ ነው። ሀብታሞችን ድሆችን ጌቶችንና አገልጋዮችን ታች ያሉትን ሰዎች ሁሉ የሚያድን ጸጋ ተገልጧል። ይህ ጸጋ ተካፋይ ስላደረገን እግዚአብሔር ይመስገን። ምንድን ነው የሚለው? ይህም ጸጋ ኃጢአተኝነትንና ዓለማዊነትን ወይም ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ይህ ጸጋ አሁን ክርስቶስ በጸጋው እንዳዳነን እናውቃለን። በዚህ በዳንበት ጸጋ ውስጥ ያለው ትልቁ አንኳር መልእክት ምንድን ነው? ኃጢአተኝነትንና ዓለማዊነትን ክደን የምንከተለው ነው። እግዚአብሔርን ጌታ የምንከተልበት ጸጋ ነው። ምክንያቱም ክርስቶስን እያመንን ዓለማዊና ኃጢአተኛ ሆነን መቀጠል አንችልም። ሰውነታችን ህልውናችን ለሁለት ጌታ ሊገዛ አይችልም። ክርስቶስ ብርቱ ጌታ ነው። ክርስቶስ እጅግ በጣም ኃያል ጌታ ነው። በፍቅሩ ብዛት ያለ ጦር መሳሪያ የሰዎችን ጉልበት ያንበረከከ ነው። ክርስቶስ እኛን ሁላችንንም እግሩ ስር የጣለን ትልቅ መልካምነት ያለው ጌታ ነው። ይህን ትልቅ ጌታ ይህን ትልቅ አባትና ንጉሥ በሕይወታችን ከሾምን በኋላ ዓለማዊነትንና ኃጢአተኝነትን ተሸክመን ለመሄድ እንቸገራለን። እግሮቻችን ራሱ አይነሱም ወደፊት ለመሄድ። ምናልባት ይሄን ለማድረግ እንኳን ብንፈልግ ከፍተኛ የህሊና ጩኸት የመንፈስ መታወክ ውስጥ እንገባለን። መንፈሳዊ ሰዎች ኃጢአት ሲሰሩ ከሚሰማቸው ሁከት እግዚአብሔርን የማያውቁ ሰዎች ኃጢአት ሲሰሩ ከሚሰማቸው ሁከት በብዙ ሺህ እጥፍ ይበልጣል። ምክንያቱም እነዚህኞቹ ታላቁን ኃይል ተቀብለዋል። ስለዚህ እንደታጠረ በትልቅ ደረጃ እንደሚጠበቅ ትልቅ ግቢ ናቸው። በጣም ብዙ አላርም ያለው ብዙ ካሜራ ያለው በአደገኛ ጥር የታጠረ ማንም ዝር ይልበት የማይችል ትልቅ ጥር። አንድ ሰው እግሩን አንስቶ አጥሩን ለመዝለል ቢነሳ አጠቃላይ ዙሪያው ሁሉ ነገሩ ሁሉ የሚጮህበት እንደ እስራኤል ቅጥሮች እስራኤል ከፍልስጤሞች ጋር ራሳቸው እንደለዩባቸው ትልልቅ ግንቦች ያለ ጠንካራ ቅጥር የተቀጠረበት ያ በዛ ዘሎ ለማለፍ የሚሞክር የሚጮህ አላርምና የሚፈጥረው ግጋጋታ እንዴት አደገኛ እንደሆነ ያንን እሻገራለሁ ዘለዬ እገባለሁ የሚለውን የሰው እግሮች እንዴት አድርጎ እንደሚያስር ታውቃላችሁ። ልክ እንደዚሁ ነን እኛ በእግዚአብሔር በክርስቶስ ያጌጥን ሰዎች በትልልቅና በድንቅ ቅጥር የታጠርነን ኃጢአት በእኛ ላይ ዘሎ ሊገባ ሲፈልግ ዓለማዊነት ሾልኮ ሊገባ ሲፈልግ በውስጣችን የሚጮኸው ድምፅ በጣም ከባድ ድምፅ ነው። አሁን አንዳንድ ጊዜ ለምንድን ነው ዝም ብዬ የምታወከው? ምን ሆኜ ነው? ምንድን ነው እንደዚህ የሚያስጨንቀኝ? የሚሉ መንፈሳዊ ሰዎች አሉ። ለምንድን ነው በውስጥ የቀይ መብራት የሚበራብኝ? እነዚህ ሰዎች ከክርስቶስ ጋር እየኖሩ ሌላ ዓለማዊና ኃጢአትን የሚያደርጉ የሚለማመዱ ከሆነ የሚፈጠር የስሜት ውጥረት ነው።
ይሄ ደግሞ ምልክት ነው። አትደፈር፣ አትነካ። አንተ ቅዱስ ነህ። አንተ በክርስቶስ ደም የተቀደስክ ነህ። አንተ በክርስቶስ ደም ያጌጥክ ነህ። ወደ አንተ ዓለማዊነትና ኃጢአተኝነት ዘሎ አይገባም እያለ የሚጮህ ድምፅ ስለሚሰማን ነው። እግዚአብሔር ይመስገን ይህን ድምፅ ስለምንሰማ። አንዳንዶች ከንቱ አእምሮ ያላቸው የማይረባ አእምሮ ያላቸው እንዳሉ መጽሐፍ ቅዱስ ላይ እናነባለን። እግዚአብሔርን ለማወቅ ስላልፈለጉ ምንም የሚጮህ አእምሮ የሌላቸው ደግሞ ሰዎች አሉ። በቃ ክፍት አጥር ማንም እየገባ የሚወጣበት ልቦና ያላቸው ሰዎች አሉ። እና የሚታወቁት በክፉ ስራቸው እንዳይሄዱ የሚከለከሉት እነሱ ብፁዓን ናቸው። ይህንን ነው የሚነግረን አሁን ሐዋርያው ጳውሎስ። የተባረከውን ተስፋችንን እንጠብቃለን እንጂ ዓለማዊነትና ኃጢአተኝነትን ወደ ሕይወታችን እያስገባን አንሰለጥንም። ጌታ ግን እንዲመጣ የእሱንም ክብር እንጠብቃለን። የተተካ አለ፣ አንዱ ሲወጣ አንዱን ተክቷል። ኃጢአተኝነትና ዓለማዊነት በራሱ ሙሉ ለሙሉ የሚያስጠላና የማይጠቅም ነገር አይደለም። ለሰው ልጅ ለስጋት ተድላ ደስታ፣ ምቾት፣ መደዴ ሆኖ መኖር እንደ ልብ መኖር ይሰጣል እኮ። ያ ግን ያንን ነገር ካጣም በኋላ እንደ ሰው ኃላፊነት የሚሰማ ሆነን መኖር ከጀመርን በኋላ በውስጣችን ከኃጢአትና ከዓለማዊነት የምናጣቸው ነገሮች አሉ። ስለዚህ ያንን ነገር የሚተካልን ምንድን ነው? የጌታችን ኢየሱስ ክርስቶስ ክብር ነው። ክብሩን እንጠብቃለን። አንዱ ሲወጣ አንዱ ይመጣል እንላለን። አመፀኛው ሲወጣ የሰላሙን ንጉሥ ሆሳማችን እንጠብቃለን። ይህንን ነው የሚነግረን። የክብርን ጌታ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ራሳችንን እየገዛ ያ ምንድን ነው? ራሳችን ማንነታችን እምቡር እምቡር የሚል ነው። ውጣ ተውኝ እያለ ትዝ የሚለው የድሮ ኑሮ ትዝ የሚለው እንደ ሎጥ ሚስት ወደኋላ መዞር የሚፈልግ ማንነት ነው ያለን። ስለዚህ ይህንን እየተቆጣጠርን ተው እያለን በመንፈስ ቅዱስ መልካሙና እውነተኛውን ኑሮ እየኖር ጽድቅ ማለት መልካሙ እውነተኛው ኑሮ በክርስቶስ ውስጥ የተማርነው የተቀበልነው ኑሮ እየኖርን እግዚአብሔርን በመምሰል ትክክለኛው ምሳሌያችን የተጠራንለት የተፈጠንለት ዓላማ እግዚአብሔርን መስሎ በኖር ነው። በክርስቶስ መልክ እግዚአብሔርን መምሰል ነው እና እንድንኖር ነው ጌታ ይጠራል። ከዛ የተነሳውበት መልእክት ላይ ያደርሰናል። ከላይ መድኃኒታችን ከአመፃ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘብ የሚሆነውን ሕዝብ ለራሱ እንዲያደርግ ወይም እንዲያነጻ ስለኛ ነፍሱን ሰጥቷል። አሁን ይሄ ሁሉ ጸጋ የመጣው ስለኛ ነፍሱን በሰጠው በአንዱ በክርስቶስ ወይም በመድኃኒታችን ነው። ስለኛ ነፍሱን ሰጥቷል። ነፍሱን ለማሰጠ አንድ የድሮ ዘመን ሰው ብዙ ባሮች ነበሩት። እነዛ ባሮች የማይጨነቁ በሰላም የሚሰሩ በሰላም የሚኖሩ ነበሩ። በኋላ አደጋ ጣዮች መጥተው ባሮቹን አታለው እንዲህ የተሻለ ኑሮ ሰጣችኋለሁ ብለው እነዛን ባሮች ሁሉ ዘርፈው ወሰዷቸው። ከዛ ያ ጌታ ብቻውን ቀረ። ባሮቹ ተታለው ወደ ሌሎች ጨካኝ ገዢዎች ተወሰዱ። ፈቃደኞች ነበሩ ለመሄድ የተሻለ ኑሮ አለ ብለው። በኋላ ግን ከሄዱ በኋላ እነዛ ባሮች የገቡበት ቤት ከፍተኛ መከራ ያለበት፣ ምጥ ስቃይ ያለበት ቤት ነበር። ሲሄዱ ግን ፈርመው ነው የወጡት። ከዚኛው ጌታ የተሻለ ኑሮ በኖር እንፈልጋለን እና በፈቃዳችን ለገዛ ለወሰደን ለሰረቀን እናድራለን ብለው ፈርመው ነበር የሄዱት። ፈቃደኞች ነበሩ በመሄዳቸው። ስለዚህ ብዙ መከራና ዋይታ ያሰሙ ነበር። ያ መልካሙ ጌታ ግን እነሱን ለማዳን ሀሳብ ሲያመጣ ቀጥታ መገናኘት ያለበት ከዘረፈው ከዚህኛው ከክፉ ጌታ ጋር መነጋገር መደራደር ነበር። ለምን? ሀብቴ ንብረቴ ናቸው ብሎ እንዳያመጣቸው ፈቃደኞች ሆነው ፈርመው ሄደዋል። ስለዚህ ምን ማድረግ ነበረበት? መጥቶ ከጌታው ጋር ተደራደረ። ባሮችን ትወስድ ክፈለግ ዋጋቸውን ክፈል። ዋጋቸውን ከፈልክ ነፃ ይሆናሉ፣ ምክንያቱም ፈቃደኞች ናቸው ለእኔ ለመገዛት። ስለዚህ ዋጋው ምንድን ነው? ቢከፈለው ምንድን ነው ሲል ነፍስህን ትከፍላለን።
ነፍስ ነው ዋጋው ሞተህ ነው የምትገዛቸው እነዚህን ሁሉ ባሮች ሞተ ተገዛቸው አለ አሎ ስለዚህ የደግጌታ ሞቶ ሊገዛቸው መስቀል ላይ ወጣ እነሱ እሱ ካልሞተ ንጻ አይወጡም በፍቃዳቸው ለተገዙለት ለክፉ ጠላት እጅ ተሰጥተዋልና በፍቃዱ ራሱን እስከ መስቀል ሞት ታዞ በዛ አድርጎ ሰጠ ለዚህ ነው እኛን ነፍሱን በመስጠት ነው የገዛን ከዛ በኋላ ለክሱ ሲሞት ያ ክፉ ገዢ ያ የሞት አባት የወሰዳቸውን ባሮቹን ለቀቀ ምክንያቱም ዋጋው መስቀል ላይ ስለተከፈለ አሁን ሐዋርያው ጳውሎስ ምን ነገረ ከአመጻ እንዲበጀን ነው ነው የሚለው የሞተልን እኛ አመጻኞች ነበርን እኛ ጠላቶች ነበርን እለት እለት ሰው ላይ የምናሴር ነበር የሰው ገንዘብ ለመውሰድ የሰው ኑሮ ለማፍረስ እንቅልፍ የለን ነበር የሰው ትዳር ለማፍረስ የዘመድን የወንድምን የእህትን ትዳር ለማፍረስ እንቅልፍ የለን ሰዎች ነበር በሰው ሐሰት መስከረን ሰው ሪሜሊክ ካሳስተራን ቁጭ ብለን እንጀራ የምንበላ ሰዎች ነበር በሰው እንባ የነገድን የሰው እንደሞዝ እየቀማን ያለ ርህራሄ የምንውል የምናደር ሰዎች ነበር ከዚህ እንዲበጀን ጌታችን ሞቷል ይሄንን መጥፎ ኑሮ እንድንተው ነው የሞተን ይሄንን መጥፎ ኑሮ እንድናየው የሚያደርገን የክርስቶስ ሞት ነው ያ የፍቅር መስዋዕትነት ነው ያ የፍቅር ግርፋት ነው እኔ ላንተ ተገርፌያለሁ እኔ ላንተ ሞቻለሁ ይለናል ያ ንጹህ ደም ሁሉ ጊዜም ቢሆን አንተ በንጽህና እንድትኖር በጽድቅ እንድትኖር እንጂ ግፈኛ እንዳትሆን በእውነት እንድትኖር ነው የሞትክልህ ይላል ስለዚህ ከአመጽ ሁሉ እንዲበጀን ነው የሞተው ይሄ ብቻ አይደለም መልካሙን ደግሞ እንድናደርግ ነው ትናንት ያደረግናቸውን የአመጽና የጥፋት ስራዎች ትተን አሁን ደግሞ በተቃራኒው ዘመናችንን እየካስን እንድንኖር መልካም በማድረግ እንድንጸና ነው የሞተው መልካም ለማድረግ ደግሞ በቂ ምሳሌ ሰጥቶናል እኛን መስሎ ከፊታችን ሄዷል ለድሆች እያዘነ በሽተኞችን እየፈወሰ ሰዎችን እያዳመጠ ከኃጢአተኞች ጋር እንጀራ እየበላ እየወደደ እያቀፈ እየባረከ እየተረዳ እያዘን በርህራሄ በመካከላችን ተመላልሷል ምሳሌያችን እሱ ነው ደጉ ሩሩ ክርስቶስ የዋሃው ኢየሱስ የኛ ምሳሌ ለሰው የሚያዝነው ኢየሱስ የሰው ህመም የሚሰማው የሰው ሐዘን የሚሰማው ከሰው ጋር የሚያለቅሰው ኢየሱስ ነው የኛ ምሳሌ ከሐዘንተኞች ጋር የሚያዝነው ኢየሱስ የሰውን ያለቀ የተቆረጠ ተስፋ እየቀጠለ እንደገና እንዲኖር የሚያደርገው የመንፈስ ብርታት የሚሰጠው ርህራሄው የበዛው ክርስቶስ ምሳሌያችን ነው ስለዚህ መልካም ለማድረግ ምሳሌ አለ ትልቅ ምሳሌ አለ ከፊት ለፊታችን የራሱን አሳልፎ የሰጠው የመልካምነቱን ጥግ ሊያሳየን ነው ሰው ማለት መኖር ማለት ለፍቅር ለሰው ዋጋ እየከፈሉ የእውነት የፍቅር ነው የመካፈል ኑሮ እንድንኖር ሊያስተምረ ራሱን ቤዛ አድርጎ ሰጠ አያችሁ ስለዚህ ይሄ መልካም ለማድረግ የሚቀና መልካም ለማድረግ የሚቸኩል ህዝብ እንድትሆኑ ነው የሚለን ጳውሎስ መልካም ለማድረግ የሚስገበገብ ህዝብ እንድትሆኑ እኔ ነኝ እያለ እጅ የሚያወጣ እንደ ህፃናት ትምህርት ቤት ህፃናት ጥያቄ ሲጠየቁ አስተማሪዎቻቸው ሲጠይቋቸው ሚስተር መምህር እያሉ እጃቸውን ሁሉም ያነሳሉ እንደዛ አይነት ለመልካም ስራ የሚንገበገቡ እንድትሆኑ ነው ክርስቶስ የጠራችሁ እንጂ ልክ እንደ ሞተ ሰው ተቀስቀሳችሁ ተለምናችሁ በልመና በጫረታ የሰውን መልካምነት ልትሸፍሩ የምትለመኑ ልትሆኑ አይደለም በፍላጎትና በፍቅር እጃችሁን ለመልካም ስራ የምታነሱ ይኸው እንደ ነጋዴም ዋጋ አገኛለሁ ብላችሁ አይደለም እዳ አለብኝ ብላችሁ እጃችሁን ለመልካም ስራ የምታነሱ የድሃዋ ልጅ የምታሳድጉ የወደቀው ልጅ የምታነሱ ተስፋ የቆረጠውን አይዞ ልትሉ ያዘነቸውን ባልቴት ልትረዱ የሚጎዳ በግፍ የሚገፋ ድሃ ህዝብ ልታግዙ ልትፈርዱለት
በቅል ልታገለግሉት አካፍላችሁ ልታድሩ ሰው ልታስተምሩ ሰው ልትደግፉ መቸኮል ይሄን እንድታደርጉ እንድትስገበገቡ ለመልካም ሥራ ክርስቶስ ነፍሱን አሳልፎ ሰጥቷል። ለራሱ አንጽቷቸዋል እግዚአብሔር ልጆች ለራሱ ሥራ ለመልካም ሥራ ከኢየሱስ ክርስቶስ ተቀደሰ ጌታ ጋር አቆመው የተቀደሰ እንድትሆኑ አንጽቷቸዋል ነው የሚለው። ምን አይነት ብሩክ ቃል ነው! ይሄ ኑሮ ነው! ይሄ ኑሮ ነው! የኛ ኑሮ የጳውሎስ መልእክት የሚነግረን ይሄ ነው። የተጠራችሁት በጸጋው ድናችሁ ለመልካም ሥራ ልትፈጥኑ ነው። ራሳችሁ ከክርስቶስ ጋራ ከክርስቶስ ኋላ አሰልፋችሁ ለራሱ ያነጻዝ ብልትሆኑ ነው። አያችሁ? ለመልካም ሥራ ልትቀኑ ከአመፃ እንድትሻገሩ እንድትወጡ እግዚአብሔር ለዚህ እንደጠራን የሚያሳየው። ስለዚህ መልካም ሥራ የመስራት መልካም ሥራ ውስጥ የመኖር ከአመፅና ከአመፀኛው ዓለም የመለየት ዓለማዊነትን የመካድ ኃላፊነት የክርስቶስ ጸጋ እንደሰጠን ማሰብ ያስፈልጋል። ቤተሰቦቼ ሁልጊዜ የተወደደ ሰው ቦታ የተሰጠው ሰው የበለጠ በኃላፊነት መልካም ነገር ያደርጋል። የተወደደ ሰው በግድ አይደለም በማስፈራራትም አይደለም መልካም ሥራ ምንሰራው ወይም ደግሞ ሰማይ ላይ የሆነ ነገር እንሸልማለን ብለን አይደለም። እንደሱ አይደለም። ይሄ ፍላጎታችን መሻታችን ልባችን ፍቅራችን መልካም ሥራ እንዲሰራ የተጠራ ነው። ፍቅራችን ፍቅር ነው መልካም ሥራ እንዲሰራ የተፈለገው። ልባችን ውስጥ ያለው ፍቅር በማድረጋችሁ ተደሰታችሁ እንድታድሩ እግዚአብሔር ይመስገን እንድትሉ ሳትታበዩ የሚገባ ገና አድርግ ያለውን የማልጠቀም ባሪያ ነኝ ገና ከዚህ በላይ ያደርጋለሁ እያላችሁ በጎ እንድትሆኑ መንፈሳዊ እንድትሆኑ የፍላጎት መልካምነት እንደ ምንጭ ነው ፈሶ ያልቅ። በሕግ ምንሰራ መልካምነት ግን የሆነ ቦታ ይቆማል። ሄደን እንተዋለን አብረን ትንሽ እንቀጥልና አቋርጠን እንወጣለን። ግን የፍላጎት ሲሆን ግን ምንድን ነው? የህይወት ውሃ ምንጭ ነው። በእኔ የሚያምን ከሆዱ የህይወት ውሃ ምንጭ ይፈሳል። ያ መልካምነት ምንጭ እኮ ለሌላው የሚተርፈን መፍሰስ ነው። መልካምነት መፍሰስ ነው። ሰው ሲመቸው ተመስገን ማለት፣ ሰው ሲያምርበት እግዚአብሔር ይመስገን ማለት፣ ሰው ሲጠግብ መደሰት፣ ሰው ሲርበው ደግሞ አብሮ መብላት፣ ሰው ሲራቆት አብሮ መልበስ፣ ሰው ተስፋው መንፈሱ ሲወድቅ የዛን ሰው መንፈስ ጠጁን ይዞ መደገፍ መልካምነት ነው። ከልብ ቢጠቅምህም ባይጠቅምህም ዘመድህም ቢሆን ባይሆን ይህ ነው መልካምነት። መንገድ ላይ ላገኘው ሰው ዋጋ መስጠት ነው። እንደ አብርሃም በመምሪያ አድባሾር ተቀምጦ በሩቅ ያያቸውን ሰዎች ለመቀበል ሲሮጣ አብርሃም ማን እንደሆኑ እኮ ያውቅ። እባካችሁ ጌቶቼ ያለ እግራቸው ስር የወደቀው አብርሃም ምንም ሲጠኛ ብሎ እኮ አይደለም። መልካምነት እንደዚህ ነው የሚፈሰው። አንዳንዴ የራሳችንን በረከት ይሆናል የምናገለግለው። እንደ ርብቃ የራሳችንን ግመሎች ይሆናል የምናጠጣው። የራሳችንን ወርቅ ይሆናል የምናጠጣው። አናውቅም። ግን ሁልጊዜ መልካምነት በክርስቶስ በቤዛነቱ ሥራ እየተቀበልነው ኃላፊነት መሆኑን እየገባን እንኖር ይገባ። ቤተሰቦቼ ሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት እናታችን የመቤታችን በረከት የመላእክት ጥበቃ አብሮን ይሁን። እግዚአብሔር ሁሌ ልባችንን ይክፈት፣ ደግሞ በልባችን ውስጥ የመንፈሱን ኃይል ያግባ፣ ጉልበታችንን የሚያበርታ እንደ ቃሉ እንድንኖር ቃሉ አምነነው ቤታችንን በዓለት ላይ እንድንሰራ ነፋስን ቢነፍስ ጎርፍን ቢጎርፍ የማይወድቅ ቤት እንዲሆንልን ፈቃዱ ይሆንልን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።